13 አብረን ነው እናነባው። የእግዚአብሔር ባሪያዎች ሆይ አመስግኑት። የእግዚአብሔርንም ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስም ብሩክ ይሁን። እሺ ሃሌሉያ በሉ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ ምን በሉ? ሃሌ ሃሌ። የእግዚአብሔር ስም ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስም ይመስገን። የእግዚአብሔር ስም ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ከፍተኛ ነው። እግዚአብሔር ምንድን ነው? በአሕዛብ ሁሉ ላይ ምንድን ነው እሱ? እግዚአብሔር ከፍተኛ ነው። ክብሩ ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በላይ የሚኖር በሰማይና በምድር የተዋረዱትን የሚያይ ከአለቆች ጋር ከሕዝብም አለቆች ጋር ያኖረው ዘንድ ችግረኛውን ከመሬት የሚያነሳ ምስኪኑን ከፋንድያ ከፍ ከፍ የሚያደርግ መካኒቱን በቤት የሚያኖራት ደስ የተሰኘችም የልጆች እናት የሚያደርጋት። ሃሌሉያ ሃሌሉያ። የእግዚአብሔር ባሪያዎች ሆይ ምን በሉት? አመስግኑ። እሺ ሃሌሉያ በሉ። ሃሌሉያ። ከዛስ? የእግዚአብሔር ባሪያዎች ሆይ ምን አርጉት? ለምን? እግዚአብሔር ከፍተኛ ስለሆነ። ምን አይነት አምላክ ስለሆነ? ከፍተኛ። በአሕዛብ ሁሉ ላይ እግዚአብሔር ምንድነው? ከፍተኛ ነው። ክብሩ ደግሞ ከሰማያት በላይ ነው። እምናመሰግነው ለዚህ ነው። እግዚአብሔር ትልቅ ስለሆነ ሪዝናችን ስለበላና ስለጠጣን ብቻ ሳይሆን እግዚአብሔር ምስጋና ስለሚገባው፣ ደግሞስ ከፍተኛ ስለሆነ፣ ደግሞስ ክብሩ ከሰማያት ምንም ስለሆነ፣ በላይ ስለሆነ፣ ስለ ታላቅነቱ፣ ስለ ኃያልነቱና ስለ አምላክነቱ። ኢየሱስ ጌታ ነው። አሜን አሜን። እንደ አምላክ እግዚአብሔር ማን ነው? አያችሁ፣ እንደ እግዚአብሔር ያለ ማንም ስለሌለ ለዛ እናመሰግነዋለን። ሃሌሉያ። የእግዚአብሔር ባሪያዎች ሆይ ምን በሉት? አመስግኑት። ፕሬዝ ጋድ። በሰማይና በምድር የተዋረዱትን ምን የሚል የሚያይ። ለምንድን ነው የምናመሰግነው? ሌላው እግዚአብሔር በሰማይና በምድር የተዋረዱትን የሚያይ አምላክ ስለሆነ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ ምን በሉ? አመስግኑ። ለምን? የተዋረዱትን የሚያይ ስለሆነ። ከአለቆች ከሕዝብ አለቆች ጋር ያኖረው ዘንድ ችግረኛውን ከመሬት ያነሳ። ለምን እናመሰግናለን? እግዚአብሔር የተዋረዱትን ስለሚያይ፣ ችግረኛውን ደግሞ ከመሬት ምን ስለሚል ስለሚያነሳ። መጽሐፍ ቅዱስ እንደሚል እግዚአብሔር ኃያል ነው። ከዛስ? ማንንም አይንቅም። ይሄ ሁለቱ ይጋጫል አይጋጭም? እሱ ከፍተኛ ነው ብለን፣ እሱ ልዑል ነው ብለን፣ እሱ ታላቅ ነው ብለን፣ ክብሩ ከሰማያት በላይ ነው ብለን፣ ከዛ ደግሞ ወደ ታች ወርዶ ምስጊን ያያል ማለት አይጋጭም? በየትኛውም ዘመን በየትኛውም ክፍለ ዘመን ማንም አድርጎት የማያውቀው እንደ እግዚአብሔር ያለ እንደ እግዚአብሔር ያለ ባሉ። አሜን አሜን። ችግረኛውን ከመሬት ያነሳል። ምስኪኑን ከፋንድያ ንጉስና ፋንድያ ይገናኙ። ይሄን ያክል ትልቅ ሆኖ ሳለ ግን ፋንድያ ላይ ያለውን ምስኪን ያያል። ኦ ሱራፌልን ያያል፣ እኔን ያያል፣ አንቺን ያያል፣ አንተን ያያል፣ የተዋረድከውን ያያል፣ የተዋረድሽውን ያያል፣ መሬት ላይ ወደከውን ያያል። አረ እግዚአብሔር ትልቅ ነው፣ ክብር ይገባዋል። መካኒቱን በቤት ምን የሚላት የሚያኖራት ደስ የተሰኘችም የልጆች እናት የሚያደርጋት ብሎ ከዛ ምን ይላል? ሃሌ የድሃ አደጋ አባት የመበለቲቱ ምን ዳኛ መካኒቱን የልጅ እናት የሚያደርግ
ደስ የተሰኘች የሚያደርግ አረ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ምን በሉ እንጸልያለን። እግዚአብሔር ሆይ እናመሰግናለን። ስም ብሩክ ይሁን። ምስጋና የሚገባ አንተ ነህ። አምልኮ የሚገባ አንተ ነህ። ክብር የሚገባ አንተ ነህ። ስለ አምላክነት፣ ስለ አባትነት፣ ስለ ታላቅነት እናመሰግናለን። ደግሞም ጌታ ሆይ ችግረኛን የምታይ፣ ምስኪኑን ከመሬት የምታነሳ፣ የተዋረዱትን የምታይ፣ ችግረኛውን ከፋንድያ ላይ የምታነሳ፣ እንዳንተ ያለ ማንም ስለሌለ ስም ይባረክ። ባህር አሻግረህ፣ ወንዝ አሻግረህ፣ ምድረ በዳ አሻግረህ ሕዝብን መርተህ በሰሜን አሜሪካ በዚህ በአማረ ስፍራ እግዚአብሔር ሆይ ረድተህ አግዘህ ሕዝብህን በክብር ስላስቀመጥክ ስም ይባረክ። ብዙዎቹ በህልማቸውም በእውናቸውም አስበው በማያውቁበት እግዚአብሔር ሆይ ቸርነትህ ስለበዛላቸው ስም ይባረክ። ይሄ ካንተ ዘንድ ሆኗልና እናከብርሃለን። ያልጠፋ ነው ከምህረትህ የተነሳ ስለሆነ ስም ይባረክ። አሜን። ተባረኩ። ኦኬ፣ እግዚአብሔር ወደ ሰጠኝ የቀኑ መልእክት እመጣለሁ። ሃሌሉያ። ቃሉ ከቶ ማያጥፍ ታማኝ አምላክ ነውና የነገረንን ሁሉ ፈጽሞ አይተናልና ከፍ ከፍ እናደርገዋለን በምስጋና። ቃሉ ከቶ ማያጥፍ ታማኝ አምላክ ነውና የነገረንን ሁሉ ፈጽሞ አይተናልና ከፍ ከፍ እናደርገዋለን በምስጋና። ክበር ጌታዬ፣ ክበር አባባ። ጠላቴ ዛሬ አረካ ያለው ይህ ማንነቴ። ሃሌሉያ። እግዚአብሔር ያክብራችሁ። ተቀመጡ። ፕሬዝ ጋድ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ይባረክ። ዮሐንስ ኢየሱስን አይቶ እንደ ሞተ ሰው ነው የሆነው። ምንድነው የሆነው? ፌንት ነው ያረጋው። እና ዮሐንስ ይገርማል። ኢየሱስን አይቼ ምናምን እያለ አይፎክርም። ዩ ኖ ዋት፣ እኔ ምን አይነት አገልጋይ እንደሆንኩ ታውቃለህ? ኢየሱስን ፊት ለፊት ያየ ነው ምናምን እያለ አይፎክርም። ኢየሱስን ያየ ሰው ባህሪው ምን እንደሆነ ታውቃላችሁ? ይሞታል። ማቀው ነገር የለም። አራሜን። ጌታን ስታየው መደበቅ ትጀምራለህ። ኢየሱስን እያወቀው ስትሄድ የበለጠ ራስህን ሲምፕል እያረክ ነው የምትሄደው። ከታወቅኩበት መታወቁ ውጪ ማውቀው ነገር የለም ማለት ትጀምራለህ። አውቃለሁ አትልም። አውቃለሁ ትዕቢት ነው። ኢየሱስ ያድናል። መዝሙር 103 ምን ይላል? ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ እግዚአብሔርን ምን በዩ? እግዚአብሔር ሌላ የሚባረክ ነው ማለት ነው። መባረክ ማለት የሆነ ነገር ማድረግ ማለት አይደለም። ክብር መስጠት ነው። ትልቅ ነውና ክብሩ ከሰማያት በላይ ነውና አጥንቶች ሁሉ የተቀደሰው ስሙ። አፍ ብቻ አይደለም የሚባርከው ማለት ነው። ነፍስም ትባርካለች። ሐና እንደጸለች ነፍሴ እግዚአብሔርን ምን ታረጋለች? ትባርካለች። ስለዚህ ነፍስ ትባርካለች፣ በመንፈስ እግዚአብሔርን ባርከዋለን፣ እንደገና ደግሞ አጥንቶቻችንም እግዚአብሔርን ምን ያረጋታል? ፕሬዝ ጋድ። ከአጥንት የሚወጣ ምስጋና አለ።
ከነፍስ የሚወጣ ምስጋና አለ። ከመንፈስ የሚሆን ምስጋና አለ። መንፈስ እግዚአብሔርን ይባርካል። አጥንት እግዚአብሔርን ይባርካል። ነፍሳችን እግዚአብሔርን ይባርካል። ነፍሴ ሆይ እግዚአብሔርን ምን በይው? ባርኪው። ምስጋናውንም ሁሉ ምን አትበይ? አትርሺ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን አትርሺ። እስኪ ነፍሴ ሆይ በሉ፣ እግዚአብሔርን ባርኪ፣ ምስጋናውንም አትርሺ። ዳዊት ነፍሱን ምን እያረጋት ነው? እያነቃቃት ነው። ምን በዩ? ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም አትርሺ። ለምን? ኃጢአትሽን ይቅር የሚል ምን የሚል? ኃጢአት ይቅር የሚል የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያረጋል? ያነጻል። ውሃ ማጽዳት የማይችለውን የልባችንን ቆሻሻ ያጠበ እግዚአብሔርን የምናመሰግንበት ምክንያት አንዱ ስለመዳናችን ነው። እስኪ ስለመዳኔ በሉ፣ እግዚአብሔርን አመሰግናለሁ። ኢየሱስ ባያድነኝ ማን ያድነኝ ነበር? ኢየሱስ ባያድነኝ የትኛው ገንዘብ ያድነኝ ነበር? የኃጢአት ደሞዝ ሞት ነው። የኔ ገንዘብ ሞትን ማሸነፍ አይችልም። ሞትን ማሸነፍ የሚችለው ኢየሱስ ብቻ ነው። ይህንን የኃጢአት ደሞዝ የከፈለልኝ ጌታ ነው። ስለ እኔ የሞተው የተሰቀለው የተቀበረው መጽሐፍ እንደሚል በሶስተኛው ቀን ሞት እንድላርጎ ምን ያለው የተነሳ ኃጢአቴን ይቅር ስላለኝ እግዚአብሔርን አመሰግነዋለሁ። ቆሻሻዬን ስላጠበ እግዚአብሔርን አመሰግነዋለሁ። የእሱ ልጅ ያደረገኝን እግዚአብሔርን አመሰግነዋለሁ። ከጎን ያለው ሰው ነካ አድርገውና ስለዚህ አመሰግነዋለሁ በለው። ፕሬዝ ጋድ። ይቅር ስላለኝ እግዚአብሔር ኃጢአቱን የማይቆጥርበት ሰው፣ ኃጢአቱም የተከደነለት ሰው እሱ ምንድን ነው? ምስኩን። እግዚአብሔር ደግሞ ኃጢአቱን እንደኔ ደግሞ በአዲስ ቀን የደመሰሰለት። ሃሌሉያ። መከደንና መደምሰስ ይለያያል ታውቃላችሁ አይደል? የነዳይት ኃጢአት ተከደነ፣ የነሱ ራፌል ኃጢአት ተደመሰሰ። አሜን። ኦ ኢየሱስ ጌታ ነው። አሜን። ኃጢአትሽን ምን የሚል ይቅር በነጻ ይፈወሰን፣ ይቅር ያለን፣ ያጠበን፣ ያነጻን፣ በቅዱስ አጠራሩ የጠራን፣ ያጸደቀን፣ ያከበረን እግዚአብሔር ይመስገን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም አትርሺ። ለምን? ኃጢአትሽን ይቅር ስላለሽ። ባይዘይ ከዚህ በላይ ትልቅ ነገር የለም። ከዚህ በላይ ምን ትልቅ ነገር አለ? አንድት ቆሚ ሰራዊት ጌታ እግዚአብሔር እንዲልሻል ኃጢአትሽን ይቅር ብያለሁ ይልሻል እግዚአብሔር ስላት ወደቀች። ምን ነው በቃ ከዚህ በላይ ምን አላለች? እግዚአብሔር ኃጢአቴን እኮ ይቅር ብሎኝ እኔ አለች ይቅር የሚለኝ አይመስለኝም ነበር አለች። ኃጢአትሽን ምን የሚል ይቅር የሚል በቃ ይቅር አለሽ እኮ እግዚአብሔር። በቃ ይቅር አለ እኮ እግዚአብሔር። ፕሬዝ ጋድ። ደዌሽንም የሚፈውስ ደዌሽን ሁሉ ምን የሚያረግ ምን የሚያረግ? እሺ ታሞ እግዚአብሔር የፈወሰው እጁን ያሳየኝ። እኔ አሞኝ ያውቃል እግዚአብሔር ፈውሶኝ ነው። አራ አሜን አሜን። ኢየሱስ ያድናል። አሜን። ኢየሱስ ምን ይላል? ያድናል። ፈዋሽ ነው እሱ። ደዌን ምን የሚያረግ ነው? ሁለተኛ እግዚአብሔር ማመስገን ያለብን እግዚአብሔር ፈዋሽ አምላክ ስለሆነ። ሰይጣን ውሸቱን ነው። እግዚአብሔር ፈዋሽ ነው። እግዚአብሔር ምንድን ነው? ደዌሽን ሁሉ ነው የሚለው። ሁሉ ካለ ሁሉ ነው። ለእግዚአብሔር ከባድና ቀላል የሚባል በሽታ የለም። የበለን የለን። ከባድና ቀላል ለኔ ነው። ከባድና ቀላል ላንቺ ነው። ከባድና ቀላል ለሰው ነው። ለእግዚአብሔር ሁሉ ምንድነው?
ይሄን በእግዚአብሔር አይን ምንድነው? ቀላል ነገር ነው። ደዌሽን ሁሉ ምን የሚያረግ? የሚፈውስ ፈዋሽ ስለሆነ እግዚአብሔር ምን አረጋዋለሁ? ምን ስለሆነ? መድኃኒት ስለሆነ። እነሆ በዳዊት ከተማ መድኃኒት የሆነ አይደል? ክርስቶስ ምን ብሏል? ምን የሆነ? ኢየሱስ መድኃኒታችን ነው። አሜን። ሌሎቹ በሙሉ አድካሚ ናቸው። ኢየሱስ ግን ፈውስ ነው። አሜን። ደዌያችንን የሚፈውስ አምላክ ስለሆነ ህይወትሽን ከጥፋት የሚያድናት እግዚአብሔርን አመስግኑ። አሜን። የእግዚአብሔር ባሪያዎች ሆይ እግዚአብሔርን ምን በሉ? አመስግኑ። ለምን? ህይወትሽን ከጥፋት የሚያድናት። ህይወትሽን ከምን የሚያድን? ከጥፋት የሚያድን አዳኝ ነው። ወልስቴ ዘማሪዋስ ዘምር አዳኝ ነው ከስራት ምትፈታ በጠላት የማትረታ የኔ ነፍስ ከጠላት ማክተ አዳንካት ከስራት ዋፈተ። አሜን አሜን። ያዳንካት ነፍሴ ሁሌ ጊዜ ሁሌ ሁሌ ጊዜ እኔ አቺ በግ ሁሉ ጊዜ ባይነ ሊና ይትመጣለች። ዳዊት ከአንበሳው ጉሮሮ ያስተፋት። አትገርም? ጠላት እኮ በልቶን ውጦን ነበር። ከአስተፍቶን እኮ ነው ጌታ። አሜን። መልካም እረኛ እኔ ነኝ አለኩ። አሜን። እረኛ ይበሉስቲ። አሜን። ስትበይ ተከታትሎ ጉሮሮን ይዞ ጠላትን አንቺን ያስተፋሽ። ምን ያረጋል? ያስተፋል። አሜን። ያስመለጠን። አሜን። እሺ አሜን በላ። አሜን። እኔ አድኖኝ ነው። አሜን። ባይዘ ባዳነን አናፍር። አሜን። ጳውሎስ ስለዚህ ነገር ሲናገር በወንጌል ምን አለልም? አላፍርም። በወንጌል ምን አለልም? በዳንኩበት ከስንት ነገር ነው ያዳነኝ። ከስንት ኃጢያት ነው ያወጣኝ። ኃጢአቴን ያጠበ ደዌን ያቺ 12 ዓመት ደም የሚፈሳት ሴት አታስተውሰት ከሰው ተገልላ ኢየሱስ እኮ እኛ ስንት ደም ነበረብን ከሰው ጋር እንዳንቀላቀል የሚያረገን ከላያችን ላይ ሀፍረትን ያነሳ ሰው ከሰው ጋር ያቀላቀለን እግዚአብሔር ይመስገን። አሜን። ኃጢአትሽን ይቅር የሚል ደዌሽን የሚፈውስ ህይወትሽን ከጥፋት የሚያድናት። ከዛስ ዳዊት ሲናገር ምህረትህና ቸርነትህ በህይወቴ ዘመን ሁሉ ምን ይሉኛል? ምን ያረጉኛል? ምንና ምን? በህይወቴ ዘመን ሁሉ እኮ ነው ያለው። አንዳንዴ ከተሉኛል አይደለም፣ በህይወቴ ሁሉ ምን ያረጉኛል? ይከተሉኛል። መከተል ማለት ምንድን ነው? ወደ ራይት ስትታጠፍ ወደ ራይት ይሄዳል። ወደ ሌፍት ስትታጠፍ ወደ ሌፍት ይሄዳል። ምን ያረጋል ማለት ነው? የእግዚአብሔር ምህረትና የእግዚአብሔር ቸርነት ምን ያረጋል ማለት ነው? ይከተላል። እዚህ ደግሞ ምንድነው የሚለው? በምህረቱና በቸርነቱ ምን የሚያርግሽ? ምን የሚያርግሽ? መከለል ማለት ምንድነው? ዙሪያ። ዳዊት እንደዚህ ይላል፣ አንዳንዴ ይከተለኛል አለ፣ አንዳንዴ ከልልኛል። እሺ አሜን በለው። አሜን። ከጎን ያለውን ሰው ምህረትና ቸርነት ይከተልሃል በለው። ምህረትና ቸርነት ይከልልሃል በለው። የተከለልነው በምህረቱ ነው። አሜን። የተከለልነው በቸርነቱ ነው። አሜን። የእግዚአብሔር ጸጋ እየተከተለኝ ነው። አሜን። በገባውበት እየገባ ሚባርከኝ። አሜን። በገባውበት እየገባ ሚጎበኘኝ። በምህረቱና በቸርነቱ የሚከልልሽን እግዚአብሔርን አመስግኝ። ምስጋናውን ምን አትበይ አትርሺ። የባረካችሁ እኮ ሰው አይደለም እግዚአብሔር ነው።
ምስጋናው አይረሳም። አረ አሜን አሜን አሜን። ምስጋናው ምን አይለም? እንዴት ይረሳል? እንዴት ይረሳል? በሉ እስቲ እንዴት ይረሳል? ጎልማሳነትሽን እንደ ንስር ምን ያረጋል? ባይ ዘ ዌይ አንድ ነገር ልንገራችሁ፣ ክርስቲያን አያረጅም። እናቶቼ እና አባቶቼ ኮንግራቹሌሽን።